በወቅታዊ ጉዳዮች ላይ ምላሽና ማብራሪያን ያስተናገደው የህዝብ ተወካዮች ምክር ቤት በርካታ ርዕሰ ጉዳዮች ተነስተውበታል። ከነዚህ መካከል በህግ ማስከበር ላይ እየተሰሩ ባሉ ስራዎች ዙሪያ የምክር ቤቱ አባላት ጥያቄያቸውን ለጠቅላይ ሚኒስትር አብይ አህመድ አቅርበዋል። በህግ ማስከበር ሽፋን የመንግስት ተቺዎችንና የተቃውሞ ድምጾችን በማፈን ስጋትና ፍርሃት የሰፈነበት የሙያ ምህዳር በመሻት መንግስቶ የዲሞክራሲ ግንባታን እንዴት ውል ሊያደርግ እየፈቀደ እና እንዴት አይነት መንግስት እየመሩ እንደሆነ እንዲያብራሩ እንፈልጋለን። ሁለተኛ፣ የታፈኑና ከፍርድ ውጪ በኮንሰንትሬሽን ካምፕ ያሉ ዜጎቻችንና አባሎቻችን አስቸኳይ ፍትህ እንዲሰጣቸው መጠየቅ እፈልጋለሁ። ሶስተኛ፣ ትናንት የታገልነት ለውጥ ወደ ኋላ ተቀልብሶ ወደ ነበርንበት አፈና መመለሱን በማወቅ መንግስቶ በህዝባችን ላይ ለሚፈጽመው ግፍ በራሱ ላይ ተጠያቂነት የሚወስደው መቼ ሊሆን እንደሚችል ማረጋገጫ ለተከበረው ምክር ቤት እንዲሰጡ እፈልጋለሁ። ጠቅላይ ሚኒስትሩ በዚህ ጉዳይ ዙሪያ ከምክር ቤት አባላት ለተነሱላቸው ጥያቄ በሰጡት ማብራሪያ በብልጽግና ፓርቲ የመጀመሪያ ጠቅላላ ጉባኤ ከተካሄደ ማግስት አንስቶ በተሰሩ ስራዎች ህዝቡ በሶስት ጉዳዮች ላይ ጥያቄ ነበረው ብለዋል። ይህም የሰላም ጥያቄ፣ የኑሮ ውድነትና የሌብነት ጉዳይ መንግስት ያስቁምልን የሚሉት ዋና ዋናዎቹ መሆናቸውን በመጠቆም በዚህም ጥናት ላይ የተመሰረተ ስራዎች መሰራታቸውን አንስተዋል። ኦሮሚያ፣ አማራ፣ ቤንሻንጉል ሶስቱ ላይ በጣም ሰፋ ያለ ከሰላም ጋር የሚያያዝ ችግር አለ። አዲስ አበባ ደግሞ ቀማኞች በሞተር ሳይክል እየሄዱ ሞባይል የሚቀሙ፣ በሞተር ሳይክል እየሄዱ ቦርሳ የሚቀሙ ከመቀማት ጋር የሚያያዝና የጠላት ደግሞ ኤጀንት የሆኑ ሰዎች በስፋት አሉ። አምስተኛው ሶማሌ ነው። ሶማሌ ኮንትሮባንድና አልሸባብ አሁን ፎከሱ ሰሜን ስለሆነ ወደዚህ ኔትወርክ እያስፋፋ ነው እና አልሸባብ አለ፣ ኮንትሮባንድ አለ። እነዚህ አምስት ላይ ፎከስ አድርገን ሌሎቹም ደግሞ ስራቸውን ይስሩ የሚል ስምምነት አደረግን። በዚህ የህግ ማስከበር እርምጃም ህዝቡ ደስተኛ ስለመሆኑ ያገኘነው ግብረ መልስ ያሳያል ነው ያሉት ጠቅላይ ሚኒስትሩ። በዚህ ሁለት ወር ተኩል ሲግኒፊካንት ኦፕሬሽን የተካሄደው ኦሮሚያ ክልል ነው። ኦሮሚያ ክልል ከአንድ ሺህ ሰው በላይ የሸኔ አባላት ተገለዋል። በሁለት ውስጥ በብዙ ሺህ ተማርከዋል። በጣም ሲግኒፊካንት የሚባል ውጤታማ ስራ አንዱ የተሰራው ኦሮሚያ ነው። ሁለተኛው አማራ ክልል ነው። አዲስ አበባ ላይም ሰፊ ስራ ተሰርቷል። በቤኒሻንጉልም ሰፊ ስራ ተሰርቷል። በአልሸባብና ኮንትሮባንድም ተሰርቷል። በድምሩ የገመገም ነው። በባለፈው ከህዝብ ውይይት በኋላ ሰላም የማረጋገጥ ሰላም የማስከበር ህግ የማስከበር ስራችን ውጤት እያመጣ ነው ወይም ገመገምንና ህዝቡን ደግሞ እናወያየዋል። ህዝቡን ደግሞ አወያይተን በቅርቡ በነበረው ሪፖርት የሰማሁት ከጫፍ ጫፍ የኢትዮጵያ ደስተኛ ነው። በአማራ ክልል እየተካሄደ ባለው የህግ ማስከበር እርምጃ ዙሪያ እርምጃው እየተወሰደ ያለው በክልሉ መንግስት ስለመሆኑም አብራርተዋል። እያንዳንድ ኦፕሬሽን በአማራ ክልል የተካሄደ ኦፕሬሽን 100% በአማራ ልዩ ኃይል የተካሄደ ነው። አንድም የፌዴራል ጦር የለበትም። አንድ ሰው 100% የሚመራው ፕሬዚዳንት ነው፣ የሚሳተፈው የአማራ ልዩ ኃይል። እኛ ያደረግነው በሴኪሪቲ ካውንስል ጉዳዩን ካየን በኋላ ጥናቱ ሲቀርብ ክልሎች ይምሩት፣ የሴኪሪቲ ካውንስል አባላት ግን በየክልሉ ቴክኒካል ድጋፍ ስጡ ብለን የሚያደናቅ ሰዎች አሉ። መረጃ ድጋፍ ሜይሊ እነሱ የሚመራው ግን ፕሬዚዳንቱ ነው። አማራም፣ ኦሮሚያም፣ ደቡብም ሁሉ ቦታ ከተሳካም ከተበላሸም ማለት ነው። በተለይም በፋኖ ስም እየተሰራ ያለው ስራ ውስጥ ህገ ወጥ ተግባራት እየተፈጸመ ስለመሆኑም አብራርተዋል። ፋኖ ለአማራም ለኢትዮጵያም ኩራት ነው፣ ምን ጥያቄ የለው። በጀግነት ተዋግቷል፣ በጀግነት ይዋጋ ወደፊትም። እሱ የአብይን ውዳሴ ምገሳ ጠብቆ የሚዋጋ ሳይሆን አገሩ ወዶ የሚዋጋ ስለሆነ ከተነካችበት አይቆም ወደፊትም። አርጓል፣ ያደርጋል፣ እያደረገም ነው ያለው። ይሄ መመስገን አለበት፣ መወደስ አለበት፣ መከበር አለበት፣ ጥያቄ የለው። ይህንን ስም ግን መጠቀሚያ ማድረግ ጥሩ አይደለም። በከተማ ቶክስ ብቻ ሳይሆን መዝረፍ፣ ሴቶች መድፈር፣ ህፃን መጥለፍ፣ ነጋዴ መዝረፍ፣ ግብር መሰብሰብ፣ ፎርጅድ ብር ማምረት፣ ይህ ፋኖ ስራ ሊሆን አይችልም። በአማራ ክልል ኦፕሬሽን ከተያዙ ሰዎች በጣም የሚገርሙት 3500 ሰው የታሰረው የከዳ ሰራዊት ነው። 3500 ሰው የያዝነው የከዳ ሰራዊት ነው። ከዚህ ውስጥ ከ2000 በላይ የአማራ ልዩ ኃይል ነው። ከአማራ ልዩ ኃይል ሰልጥኖ ታጥቆ የከዳ ብሎ ፋኖ ከየት የመጣ ነው? አማራማ ሰልጥኖ ባለ በሌለ ሀብቶ አስታጥቆ ጠብቀኝ አለው። ጠብቀኝ ካለው ቦታ ጠፍቶ የሰፈር አለቃ ሆኖ ክላሽ እየተኮሰ ህዝብ የሚያምስ ሰው ለምን ህግ ተከበረ ማለት ጥሩ አይደለም።
በዚህ ዘመቻ የተፈጸመ ስህተት ካለ እየታረመ የህግ ማስከበር እርምጃው ተጠናክሮ ይቀጥላልም ብለዋል።